የጠቅላይ ሚኒስትር ዶክተር አብይ አህመድን የጦር ግንባር ድል ያደነቁት የኦሮሞ አባገዳዎች ገዳዎች ህብረት ጠቅላይ ሚኒስትሩ ግንባር ድረስ በመዝመት ጦሩን እየመሩ ያስመዘገቡት ድል የሚያኮራ ነው ብለዋል ጠቅላይ ሚኒስትሩ ያስመዘገቡትን የጦር ግንባር ድል እውቅና የሰጡት የኦሮሞ አባገዳዎች ብረት ለጠቅላይ ሚኒስትሩ አብቹ አባቢያ የሚል የጀግና ስያሜን ሰጥተዋል ና ሙሜ ሚኒስቴራ ጀግናው ጠቅላይ ሚኒስትራችን የአባገዳ ልጅ የዓለም የሰላም ሎሬት ተሸላሚው እኛ የወለድ ነው የእኛ ልጅ ላስመዘገበው ድል የጀግና ስም አቢቹ አባብያ አቢቹ አባ መላ ብለን ለጀግናችን ሰይመናል አቢቹ አባ መላ ጀኔ ጎት ን መቃት መጓስኔ ጅር ዶክተር አብይ አቢቹን አባ መላ አብቹ ንባምብያ ዶክተር አብይ አብቹ አባ መላ አብቹ አባ ቢያ ኮሮሞ በሄረሰብ የተገኘ ነው ተናንተም ዛሬ ምህችን ሀገር እንዲህ ገንብቱ ያቆሞ ኦሮሞ መሆኑን ያረጋገጠ ነው አብቹ አባ መላ አርአለን በየ ኢትዮጵያ ተነ ኡቱቤ ዴሙ ሰበ ኦሮሞ ተኡ ነመ ምርከኔስ አብቹ አባ መላ አባምብያ ናማ አሜሪካኔስ በተጨማሪም የኦሮሞ አባገዳዎች ህብረት ከቀናት በፊት በከረዩ አባገዳ ላይ የተፈጸመውን ግድያ አውግዘው መንግስት ከግድያው ጋር ተያይዞ ያካሄደውን የምርመራ ውጤት በቶሎ ለህዝብ ይፋ እንዲያደርግ አሳስበዋል አጄቸኒ አቦቲ ገዳ ከረዩ ኡመተ ኦሮሞ ባኤሱ ከኔስ የከረዩ አባገዳ ሞት የኦሮሞ ህዝብን እጅግ በጣም አስቆጥቷል እንዲህ አይነት ድርጊት በኦሮሞ አባገዳ ስርዓት ተፈጽሞ ያውቅም ይህ የኦሮሞ ስርዓት የተወደደና የተከበረ ነው አባ ገዳ ሰላም ይፈልጋል አባ ገዳ ጥፋት አይፈጽምም ተሳስቶ ከፈጸመ እንኳ በአባ ገዳ ታርሞ ይመለሳል በከረዩ አባ ገዳ ላይ ግድያ ተፈጽሞ ነበር ድርጊቱም በጣም ያስደነግጣል የገዳ ስርዓት መገበር አለበት የገዳ ስርዓት እሴት ባህልና ቱፊት አለው ስለዚህ ስርዓቱ መከበር ይኖርበታል ከባጃሙ ቀባ ጉዶ ና የሸኒን የሽብር ቡድን የተቀላቀሉ የኦሮሞ ወጣቶች ተመልሰው የኦሮሞን ማህበረሰብ እንዲቀላቀሉ ጥሪ ያቀረቡት የኦሮሞ አባገዳዎች ህብረት ወጣቶቹ ጥሪውን ተቀብለው የማይመለሱ ከሆነ ግን በኦሮሞ ማህበረሰብ ዘንድ ውግዘት ይገጥማቸዋል ብለዋል ዛሬ የትናንትናው ቦታ አይደለንም እንደ ትናንትናው አይነትም ትግል በድጋሚ እንዳያጋጥመን ውድቀት እንዳይገጥመን ጫካ ያሉ ልጆቻችን ትጥቃቸውን ፈተው ወደ ቤተሰቦቻቸው ይመለሱ ወደ ቀጣዩ ትግልና የልማት ምዕራፍም እንዲመለሱ ወስናል ዋምቺ እኛ የምናስተላልፍላችሁ ጥሪ ወንድሜ አባ ገዳ እንዳለው በፊቱኑ ጠላቱ ናችኋል ከጠላት ጋር አብራችሁ ስትወጉን ነው ጠላት የሆናችሁት አንድ የማላልፈው ጉዳይ አለ ከዚህ በፊት ኦሮሞ በመሆናችሁ ብቻ እግራችሁን በመጋዝ ሲቆርጡ ነበር እና ወንድም እነኚህ ኦሮሞ የሆናሉ ታዲያ ወያኔን ተከትላችሁ የምትሄዱ ሸኔ ኦሮሞ ከሆናችሁ ተመለሱ ኦሮሞ ካልሆናችሁ ግን ፈጣሪ አጥፋችሁ ኦሮሞ ታታን አረገላ ኦሮሞ ተው ባናን ረቢ ሲና ሲሱ